የሩጫው የመጨረሻ ሰዓት ላይ መሰረት አስደናቂ ድል አስመዘገበች። እንደ ሁሉም ኢትዮጵያዊ እኛም በደስታ ጨበጨብን። ከዚያ በኋላ ባንዲራ ለብሳ ስትሮጥ ለማየት ስንጠብቃት አንዳች ነገር ከደረቷ አውጥታ ተንበረከከች። ከደረቷ ባወጣችው ጨርቅ መሰል ነገር ፊቷን ሸፍና አቅርቅራ ታለቅስ ጀመር። ቀና ስትል ግን ከፊቷ ላይ የለጠፈችው ድንግል ማርያምን ከተወደደ ልጇ ጋር የሚያሳይ ምስል ነበር። የሁላችንም እንባ ሳናስቦ ከዓይናችን ወረደ። መሰረት ስዕሉን ከፊቷ ላይ አንስታ ከተንበረከከችበት ተነሳች። የእመቤታችንን ስዕልም ወደ ላይ ከፍ አድርጋ አሳየች። ወደ ካሜራውም አቀረበችው። ኦሎምፒክን ለሚመለከተው የዓለም ሕዝብ መሰረት ስዕለ ማርያምን አሳለመች። እመቤታችንን የሚወዱ በትኩስ እንባ፣ እርሷን የሚጠሉ ደግሞ በንዴት ተቃጠሉ። ይህንን ካየው በኋላ እኔም እንቅልፌ ጠፋ። ከየአቅጣጫው ስለ መሠረት የሚባለውን ስፈላልግ ነጋ። ጨዋታውን የሚያስተላልፉት ኮሜንታተሮች ምን እንደሚሉ ግራ ተጋቡ። ልክ የእመቤታችን ስዕል ሲታይ እንዲህ ተባብለው ነበር። ኮሜንታተር አንድ፣ ተመልከት፣ ስዕሉ ቀርቦ ይታያል። ይሄኔ ያው እንደሚታወቀው በአንዳንድ ቦታዎች ይሄ ነገር መልእክት ይኖረዋል አይደል? አይደለም እንዴ? ኮሜንታተር ሁለት መለሰ፣ አዎ በኢትዮጵያ ጠንካራ የክርስቲያን ማህበረሰብ አለ። ኮሜንታተር አንድ ቀጠለ፣ አዎ አዎ፣ እናም እንደሚመስለኝ የምንመለከተው ነገር 15:04 ከ25 መሰረት ደፋር ብሎ አቆመ። መሰረት እኛን ብቻ ሳይሆን ኮሜንታተሩንም የሚናገረውን አሳጣችሁ። የሩጫውን አደባባይ የሩጫው የመጨረሻ ሰዓት ላይ ጨዋታውን የሚያስተላልፉት ኮሜንታተሮች ምን እንደሚሉ ግራ ተጋቡ። ልክ የእመቤታችን ስዕል ሲታይ እንዲህ ተባብለው ነበር። ኮሜንታተር አንድ፣ ተመልከት፣ ስዕሉ ቀርቦ ይታያል። ይሄኔ ያው እንደሚታወቀው በአንዳንድ ቦታዎች ይሄ ነገር መልእክት ይኖረዋል አይደል? አይደለም እንዴ? ኮሜንታተር ሁለት መለሰ፣ አዎ በኢትዮጵያ ጠንካራ የክርስቲያን ማህበረሰብ አለ። ኮሜንታተር አንድ ቀጠለ፣ አዎ አዎ፣ እናም እንደሚመስለኝ የምንመለከተው ነገር 15:04 ከ25 መሰረት ደፋር ብሎ አቆመ። መሰረት እኛን ብቻ ሳይሆን ኮሜንታተሩንም የሚናገረውን አሳጣችሁ። የሩጫውን አደባባይ አውደ ምሕረት አድርጋበት የማያውቀውን ጉባኤ መምራት ከየት ያምጣው? ወዲያውኑ የዜና አውታሮችና በዓለም ዙሪያ ያሉ ድንግል ማርያምን የሚወዱ ክርስቲያኖች ስለ መሠረት ደፋር የተሰማቸውን ለመግለጽ ተሽቀዳደሙ። አንጻሩ ሃይማኖታዊ ሚዲያዎች ደስታቸውን የሚገልጽ ዘገባ ይዘው ቀረቡ። የካቶሊክ ዜና አገልግሎት ሲኤንኤ ድንግል ማርያም ከኦሎምፒክ ወርቅ አሸናፊዋ ጋር የመጨረሻውን መስመር አብራ ተሻገረች ሲል ዘገባውን አወጣ። ኤግዛማይነር ዶት ኮም የተሰኘ ድረገጽ ደግሞ ድንግል ማርያምና ሕፃኑ ክርስቶስ በኦሎምፒክ 5000 ሜትር ውድድር ላይ ታዩ ብሎ አወጣ። በማኅበራዊ ሚዲያም ብዙዎች ደስታቸውን ገለጹ። ኢትዮጵያውያን፣ ግብፃውያን፣ ላቲን አሜሪካውያን፣ ስፔኖችም ሌሎችም በማኅበራዊ ሚዲያ የተሰማቸውን ምስክርነት እንዲህ አደነቁ። የመሠረትን ምስክርነት እንዲህ አደነቁ፣ እምባዬን ማቆም አልቻልኩም። ኢትዮጵያ የተባረከች ናት። ቅዱስ ጽዋ እነርሱ ጋር እንደሚሆን አንብቤያለሁ። መሠረት ደፋር እንኳን ደስ አለሽ። ክርስትናችንን ስለ መሰከርሽልን እናመሰግናለን። ማታ ስመለከተው ከዓይኔ እምባ ፈለቀ። ያየሁት ኤንቢሲ ላይ ነበረ። ካሜራው ግን ለምን ቶሎ ወደ ሌላ ቦታ ዞረው? ሌላም ይቀጥላል። ኮሜንታተሮቹን አልወደድኳቸው። ምን ያህል ስሜት የሚነካ ቅጽበት እንደነበር አልገባቸው። የ15 ዓመት ልጄ ሀገር አቋራጭ ወይም ክሮስ ካንትሪ እና የትራክ ውድድር ትሮጣለች። መሠረትን ስታይ ኦ፣ ከዚህ በኋላ የቅድስት እናታችንን ስዕል ይዤ መሮጥ መጀመር አለብኝ አለች። ይህን መሰልና ሌሎችም ሐሳቦች በማኅበራዊ ሚዲያዎች ተሽጎደጎዱ። የመሠረት ምስክርነት በማኅበራዊ ሚዲያ ብቻ ሳይወሰን ወደ ቤተ መቅደስም ገብቶ የስብከት ርዕስ ሆነ።